በአንድ ወቅት ተመራማሪዎች የፖርኖግራፊ ቪዲዮዎችን ስለሚመለከቱ ሰዎች ሲናገሩ ሰዎችን ወደ ስካነር አስገባን እናም የአንጎላቸውን እንቅስቃሴ ተመለከትን። የብልግና ምስሎችን ለረጅም ጊዜ መጠቀም በአእምሮ መዋቅር ላይ ምን ተጽዕኖ እንደሚያሳድር ለማወቅ ፍላጎት ነበረን። ስለዚህ በጥናታችን መሰረት ሪዋርድ ሴንተር ውስጥ ያለው ግሬ ማተር በአጠቃላይ ብዙ ፖርን በሚመለከቱ ሰዎች ላይ ትንሽ ነው። እኛ ደግሞ ያደረግነው በአወቃቀሩ ትንሽ የሆነው የአንጎል ክፍል ማለትም ሪዋርድ ሴንተር ከሌሎች የአእምሮ ክፍሎች ጋር እንዴት እንደተገናኘ መመልከት ነበር። ብዙ ሰዎች የብልግና ምስሎችን በተመለከቱ ቁጥር እያነሰ እንደሚሄድ ደርሰንበታል። ሪዋርድ ሴንተሩ ከፕሪፍሮንት ኮርቴክስ ጋር የተገናኘ በመሆኑ የእነሱ ፕሪፍሮንታል ኮርቴክስ በሪዋርድ ሴንተር ውስጥ ያለውን እንቅስቃሴ የመቆጣጠር አቅሙ አነስተኛ ነው። ስለዚህ በፕሪፍሮንታል ኮርቴክስ የሚፈጸመው ብሬኪንግ ሜካኒዝም ከሪዋርድ ሴንተሩ ጋር ያለው ግንኙነት ያነሰ ጥንካሬ እንዲኖረው ይሆናል ማለት ነው። አእምሮአችን ዲዛይን የተደረገው ለብዙ ነገሮች ነው። የተፈጠርነውም ለመውደድ፣ ለማሰብ፣ ለመተሳሰርና ለመኖር ነው። ፖርኖግራፊ ደግሞ እውነት አይደለም፣ በተፈጥሮ መንገድም ስህተት ነው። አፈጣጠራችንም ፖርኖግራፊን እንድንጠቀም አይፈቅድም። ለሁለቱም ወገኖች አስደሳች በሆነ መልኩ የተለያየ ጾታ እንዲኖረን ተደርገን ተዘጋጅተናል። የፖርኖግራፊ ስዕላዊ መግለጫዎች የሰውን ልጅ የግብረ ሥጋ ግንኙነት የሚያዛባ መርዛማ ሐሳብ ናቸው። ለምሳሌ ወሲብ እየፈጸመ ያደገ ወጣት ስክሪን ላይ ከሚያገኛት ሴት እውነተኛ ሴት የምትሰጠውን ደስታ ሙሉ በሙሉ ያገኛል ማለት አይቻልም። እሱ ወሲብ ነው ብሎ እንዲያምን ስክሪፕት ተደርጎ ይቀርብለታል። የወሲብ ስክሪፕት በወሲባዊ ግንኙነት ዙሪያ የተጻፈ እውነተኛ ወሲብ ሳይሆን ፖርኖግራፊ። ችግሩ የኮንተንት ጉዳይ ነው። ይህንም በምርምር ማወቅ እንችላለን። ለምሳሌ ሰዎች የብልግና ምስሎችን እየተመለከቱ ከሆነ በሌሎች ሰዎች ላይ አሉታዊ ተጽዕኖ ሊያሳድሩ ይችላሉ። ፖርኖግራፊ ካለፉት ዓመታት የበለጠ አሁን ላይ አስቸጋሪ ሆኗል። በዚህም ምክንያት በሴቶች ላይ አስገድዶ መድፈር እና በፍቅር ግንኙነቶች ላይ የበለጠ የጥቃት ዝንባሌ አለ። እንዲሁም በፖርኖግራፊ ምክንያት ሴቶችም ራሳቸውን ማርካትና ወንድ አያስፈልገንም ወደ ማለት ይሄዳሉ። ፖርኖግራፊን የሚያዘወትሩ ሰዎች ጾታዊ ጥቃትን ሲመለከቱ እርምጃ የመውሰድ ዕድላቸው አነስተኛ እንደሆነ የታወቀ ነው። ምክንያቱም ምንም ችግር የለውም ብለው እንዲቀበሉ ፕሮግራም ተደርገዋልና። አሁን ደግሞ ፖርኖግራፊ ሰውነትን የሚያነቃቃባቸውን መንገዶች እንመልከት። በአሉታዊ የግብረ መልስ ዑደት ምክንያት መቻቻል የሚባል ነገርን እናዳብራለን። የምርምር ጽሑፎችን ከተመለከታችሁ አምነው የሚቀበሉ ሰዎች እና የውይይት መድረኮችም አንድ የወሲብ ዘውግ መሟጠጡን አምነው ወደ ከፍተኛ ዘውግ፣ የበለጠ ጠንካራና ኃይለኛ ወደ ሆነ የወሲብ ዘውግ ይቀየሩታል። በፖርኖግራፊ አማካኝነት በእነዚህ የወሲብ ስክሪፕቶች የተጠመደ ሰው ማገገም የሚችል ቢሆንም ሂደት የሚፈልግ ሆኖ ያገኘዋል። በፖርኖግራፊ ሱስ መያዝ ሂደት እንደሆነ ሁሉ ማገገምም በተመሳሳይ ሂደት ነው። ጊዜ ይወስዳል፣ ጥረት ይጠይቃል። በማገገሚያ ጊዜ ሰውየው አእምሮውን እንደገና በመገንባትና በመደበኛው ተፈጥሯዊ ሁኔታ እንደገና የመውደድ ስሜት ሲሰማው በትክክል ሰው ይሆናል። ሌላ ደግሞ አንድ ማወቅ እና መተግበር ያለባችሁን አንድ ታሪክ እነሆኝ። ከዚያ በፊት ግን ቪዲዮውን ላይክ በማድረግ ጀምሩ። በአንድ ወቅት ሰው በሚበዛበት ከተማ ውስጥ ቋጂ የሚባል ወጣት ይኖር ነበር። ቋጂ እንደ ማንኛውም የዘመናችን ልጅ ነው። የዲጂታል ዘመን ተግዳሮቶችን እና መዘናጋትን መጋፈጥ ነበረበት። ራሱንም አእምሮውን እና መንፈሱን በሚያውክ ልማድ ተይዞ አገኘው። ከመጠን በላይ የማስተርቤሽን ሱስ ይዞትም ነበር። ይህ ልማድ ከእሴቶችና ምኞቶቹ ጋር የማይጣጣም መሆኑን ቋጂ በጥንቃቄ ስላወቀ ሰላምን፣ ግልጽነትን እና የዓላማ ስሜትን ይፈልግ ነበር። አንድ ቀን በከተማይቱ ውስጥ ሲዘዋወር ትንሽ ረጋ ያለ ጸጥታ የሰፈነበት የአትክልት ቦታ ላይ ደረሰ። በፍላጎቱም ወደ ውስጥ ገባ። በአትክልት ውስጥ ሲዘዋወር ቋጂ አንድ አዛውንት መምህር ሆሺ ከቼሪ አበባ ዛፍ ስር ተቀምጦ አስተዋለ።
የመምህሩ በጸጥታ ውስጥ መገኘት ወዲያውኑ የቋጂን ትኩረት ሳበ። እናም የእሱን መመሪያ ለመፈለግ ወሰነ። በአክብሮትም በተሞላ አቀራረብ መምህር ሆሺ፣ ቋጂ እባላለሁ። ሐሳቤን እና ጉልበቴን ከሚበላው ልማድ ጋር እየታገልኩ እገኛለሁ። የማስተርቤሽን ሱስን መተው እፈልጋለሁ፣ ግን በሚገርም ሁኔታ ፈታኝ ሆኖ አግኝቼዋለሁ። እባክህ እርዳኝ በማለት ይጠይቀዋል። መምህር ሆሺም ሞቅ ባለ መልኩ ፈገግ አለ እና ቋጂ ከጎኑ እንዲቀመጥ በምልክት ጠቆመው። ኋላም ውድ ልጄ፣ ማንኛውንም ልማድ የምታሸንፍበት መንገድ በራስህ ጥልቀት ውስጥ ነው ሲል ንግግሩን ጀመረ። ይህንን ፈተና ለማሸነፍ ራስን ማወቅና ውስጣዊ ጥንካሬን ማዳበር አለብህ። መምህር ሆሺ የቴኪዮን ታሪክ ማካፈል ሲጀምር ቋጂ በትኩረት ማዳመጥ ጀመረ። በሩቅ መንደር ውስጥ ቴኪዮ የሚባል ወጣት አሳ አጥማጅ ነበር። ቴኪዮ አሳ በማጥመድ ላይ እያለ ፓይፕ የማጨስ ልማድ ነበረው። ፓይፑም ትኩረቱን እንዲጨምርና የበለጠ ችሎታ እንዲኖረኝ አድርጎኛል ብሎ ያምን ነበር። ይሁን እንጂ ጭሱ ብዙውን ጊዜ ትኩረቱን ይከፋፍለው ነበር። ይህም በውሃው ወለል ላይ በሚገኙት ረጋ ባሉ ሞገዶች ከስሩ የአሳው ምልክቶች እንዲያመልጡት አድርጎታል። አንድ ቀን አንድ ጠቢብ አረጋዊ አሳ አጥማጅ መንደሩን ጎበኙ። የቴኪዮን ልማድ በማስተዋል ወደ እሱ ቀረቡና አንተ ወጣት፣ በእርግጥ ዋና አሳ አጥማጅ መሆን ትፈልጋለህ? ብሎም ጠየቁት። አዎ ጌታዬ በማለት ቴኪዮ በጉጉት መለሰ። ሰውየውም ከቴኪዮ እጅ ፓይፑን በቀስታ ወስደው ወደ ወንዙ ወረወሩት። ቴኪዮም ደነገጠ። ትኩረቴስ በማለት ተንተባተበ። ሰውየውም በደግነት ፈገግ አለ። እውነተኛ ጌትነት በውጫዊ ክራንች ውስጥ አይደለም፣ ነገር ግን ሙሉ በሙሉ ማግኘትና በዙሪያ ካለው ዓለም ጋር በመስማማት ችሎታ ላይ ነው። ፓይፕህን በመልቀቅ አዲስ የተገኘን ግልጽነትና ችሎታን አግኝ ይለዋል። ቴኪዮም የዚህን አሳ አጥማጅ ቃል በልቡ ያዘ። ከዚያን ቀን ጀምሮ ያለ ፓይፕ አሳ ማጥመድ ጀመረ። መጀመሪያ ላይ አንድ ነገር የጠፋበት ይመስል ባዶነት ይሰማው ነበር። ሆኖም አሁን ያለውን ጊዜ ሲያይ የአሳውን ስውር እንቅስቃሴና የወንዙን ልዩነት ማስተዋል ጀመረ። በጊዜና በልምምድ ከቀድሞ የክህሎት ደረጃው በልጦ ዋና አሳ አጥማጅ ሆነ። መምህር ሆሺ ታሪኩ በቋጂ አእምሮ ውስጥ እንዲሰምጥ ስለፈለገ ለአፍታ ቆመ። ውድ ልጄ በማለትም ቀጠለ፣ ልክ እንደ ቴኪዮ እና ፓይፑ ከመጠን በላይ የማስተርቤሽን ልምምድ እውነተኛ አቅምህን የሚገታ ነው። ይህን ልማድ በመተው የራስህን ውስጣዊ ግልጽነትና ዓላማ እንደገና የማወቅ ዕድል ለማግኘት ልብህን ክፈት። ይሄኔ ቋጂ በውስጡ የተስፋ ጭላንጭል ተሰማው። ማስተርቤሽንን መተው መጨቆን ወይም የጥፋተኝነት ስሜት ሳይሆን የበለጠ ትክክለኛ የኑሮ ዘይቤን መቀበል መሆኑን ተረዳ። በመምህር ሆሺ መሪነት ቋጂ ራስን የማወቅና ራስን የመግዛት ጉዞ ጀመረ። ጉልበቱን በማዞር አእምሮውን፣ አካሉን እና መንፈሱን በሚያሳድጉ ተግባራት ላይ ማተኮር ተማረ። አዳዲስ የትርፍ ጊዜ ማሳለፊያዎችን አዳበረ። በተፈጥሮ ጊዜውን ማሳለፍና አእምሮውን ከእነዚህ ልማዶች ጋር ማለማመድና ራሱን በአዎንታዊ ሐሳቦች ብቻ ከበበ። ቀናት ወደ ሳምንታት፣ ሳምንታትም ወደ ወራት ተለወጡ። ቀስ በቀስ ቋጂ በእሱ ውስጥ ትልቅ ለውጥ ሲሆን አስተዋለ። እያደር የውስጣዊ ሰላምና እርካታ ተሰማው። አንድ ቀን ምሽት ቋጂ ከመምህር ሆሺ ጋር ከቼሪ አበባው ዛፍ አጠገብ ተቀምጦ ሳለ ምስጋናውን ያቀርብ ጀመረ። መምህር ሆሺ የዘላለም ባለውለታዬ ነህ በማለት ቋጂ ጥልቅ በሆነ ቀስታ ተናገረ። የአንተ ጥበብና መመሪያ ሕይወቴን ያሰቃየኝን ልማድ እንዳሸንፍ ረድቶኛል። ነፃ እንደወጣሁ ይሰማኛል። ትኩረት እንዳደርግና ከእውነተኛው ማንነቴ ጋር ይበልጥ እንድስማማ ረድተኸኛል። መምህር ሆሺ ፈገግ አለ። ዓይኖቹ በእርካታ ተሞልቶ የኔ ውድ ቋጂ፣ ምስጋናው በአንተ ውስጥ ነው። ተግዳሮቶችን ለመጋፈጥ ድፍረትና የተሻለ የኑሮ መንገድ ለመፈለግ ቁርጠኝነት ነበረ። አስተውል፣ እውነተኛ ጌትነት የዕድሜ ልክ ጉዞ ነው። ሌላው ደግሞ ራስህን ለማሻሻል የምትወስደው እያንዳንዱ እርምጃ
ሙሉ አቅምህን እውን ለማድረግ ወሳኝ ነው። ከዚያን ቀን ጀምሮ ቋጂ ከመምህሩ አስተምሮ እና እግረ መንገዱን በተማረው ትምህርት ጥንካሬን በማሳየት ራስን በማግኘት መንገድ መጓዙን ቀጠለ። በየዕለቱ የውስጡ ሰላም እየጠነከረ እና ዓላማው እየጠራ መጣ። ከማንኛውም ልማድ ለመላቀቅ ራስን ማወቅ፣ ተግሳጽ እና የግል እድገት ጥልቅ ጉጉት እንደሚጠይቅ የቋጂ ታሪክ ያስታውሰናል። አሁን ያለውን ጊዜ በመቀበል አእምሮአችንን እና አካላችንን በመንከባከብ እና ከጥበበኛ አማካሪዎች መመሪያን በመሻት ያለብንን ውስንነቶች አልፈን ራስን የመግዛት ጉዞ ማድረግ እንችላለን። ሁላችንም የራሳችንን ተግዳሮቶች ለመጋፈጥ የማይጠቅመንን ለመተው እና በውስጣችን ያለውን ማለቂያ የሌለውን አቅም ለማወቅ ድፍረትን እናግኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ይህ ታሪክ አስተማሪ ሆኖ እንዳገኛችሁት አልጠራጠርም። ሌሎችም ማወቅና መማር ያለባቸው ስላሉ ላይክና ሼር በማድረግ አድርሷቸው። ለቻናሌም ቤተሰብ ካልሆናችሁ ሰብስክራይብ እና የደወል ምልክቷን ማብራት አትርሱ። መልካም ጊዜ። ቻው።